ሰላም፣ ትንሿ ሲኒማ ተመልሶ መጥቷል። ዛሬ ከእናንተ ጋር ልናይ ወደድን ነው በ2016 ተሰርቶ ለእይታ የቀረበውን ኢትስ ቦይ ገርል ቲንግ የሚል የሳይንስ ፊክሽን ያለው ፊልም ይሆናል። ትወዱታላችሁ ብዬ አስባለሁ። ይመቻችሁ። ፊልሙ ሲጀምር ኔል የምትባል ሴት አመሻሽ ላይ በቤቷ ቁጭ ብላ ታሪካዊ መጽሐፍን እያነበበች እናያለን። ጎረቤቷ የሆነው ውዲ ደግሞ ዘፈን በኃይለኛው ከፍቶ ቤት ውስጥ ይቀውጠዋል። በዚህ ሰዓት ኔል ምንም ማጥናት አልቻለችም። ሐሳቧ እንዳለ በዘፈኑ ይሰረቃል። በንዴት ወደ መስኮቱ ትሄድና የከፈተውን ዘፈን እንዲቀንስና እያጠናች እንደሆነ ትነግረዋለች። እየተበሳጨችም ወደ ማጥኛዋ ቦታ ለመመለስ መስኮቱን በኃይለኛው ዘግታ ስትሄድ መስኮቱ እንደ ድንገት ልብሷን ይዝባትና ልብሷ እንዳለ ከላዩዋ ላይ ይወልቃል። ውዲ በድንገት ራቁቷን ሲያያት እየሳቀባት ሙድ ይዝባታል። በነጋታው ጧት ኔል ከእናቷ ጋር ቁርስ እየበላች እያለ አባቷ የምስራችን ይዞላት መጣ። አንድ ደብዳቤ ሰጣትና የትምህርት ቤታቸው ዳይሬክተር ለቃለ ምልልሱ ፈቃደኛ እንደሆነና ቀጣይ ሳምንት ውስጥ ቃለ ምልልሱ እንደሚካሄድ ነገራት። ቤተሰቡ እንዳለ በደስታ ተሞላ። ኔል ከቤቷ ወጥታ ወደ ትምህርት ቤት መሄድ ስትጀምር በማርፈዷ ምክንያት ባሷ ያመልጣታል። ውዲ ደግሞ ሀብታም ጓደኛ ስለነበረው በራሳቸው መኪና ነበር ወደ ትምህርት ቤት የሚሄዱት። ዘፈናቸውን ከፍተው ፈታ ብለው ወደ ትምህርት ቤት እየሄዱ ያለ ከርቀት ኔልን ያያታል። መኪናውንም አውቀው ወደ እሷ ያስጠጉና ቆሻሻን ውሃ ይረጩባታል። እየተናደደች ጸጉሯ ተንጨባሮ አንበሳ መስላ ወደ ትምህርት ቤት ትደርሳለች። አንድ የድሮ ጓደኛዋ ያያትና ጸጉሯን አውቃ ያደረገች መስሎት ጸጉራቸው አንድ አይነት በመሆኑ እንደተመቸው ይነግራታል። እሷ እየተናደደች እሺ ብላ ትሄዳለች። ወደ ትምህርት ቤትም ከገባች በኋላ ጸጉሯን ለማስተካከል ወደ ሎከሯ ስትሄድ ውዲ ከፍቅረኛው ጋር ቆሞ ታየዋለች። ኔልም በንዴት በአሽሙር ብቻ ነካ ታደርገውና ትሄዳለች። ወደ ክፍል ከገቡ በኋላ ኔልና ውዲ እንደ ድንገት አጠገብ ላጠገብ ነበር የተቀመጡት። ኔል እንደ ድንገት ስክሪፕቱ ይወድቅባትና ልታነሳ ዝቅ ስትል ውዲ ቶሎ ብሎ የብልግና ዌብሳይትን ኮምፒውተሯ ላይ ይከፍታል። ልክ ቀና እንዳለች ባየችው ነገር ስትደናገጥ አስተማሪዋም ታያትና እንዴት አይነት ባለጌ ብትሆኝ ነው እያለች ትሰድባታለች። ውዲ ያደረገውን ያውቃልና ክትክት ብሎ ይስቅባታል። ከክላስ በኋላ ውዲ ከፍቅረኛው ጋር እየሄደ ከሰዓት የሚደረገውን የሙዚየም ጉዞ እሷ መሄድ እንደማትችልና ቀጠሮ ሌላ ቦታ እንዳለባት ትነግሯለች። እሱም እሺ ብሎ ይቀበላል። የሙዚየሙ ፓርክ ይደርሱና ሁሉም ተማሪዎች ሙዚየም ውስጥ ያሉትን ነገሮች እየጎበኙ ነው። ውዲና ጓደኛው ያገኙትን እየጎረጎሩ የማይገባ ነገርን ያደርጋሉ። ውዲና ሌልም ትንሽ ባይዋደዱም ነገር ግን ሁለት ውስጥም የመግባባት ፍላጎት አለ። ማለትም ሁለቱም መተዋወቅ ይፈልጋሉ። እናም ውዲ ይህንን ስለሚያውቅ ሄዶ ያናግራታል። ትንሽም ይግባባሉ። ከዚያም አስተማሪያቸው ወደ ነገራቸው ወደ አንድ ሐውልት ሄደው ማውራት ይጀምራሉ። አስተማሪው ስለ ሐውልቱ የነገራቸው በድሮ ጊዜ ይሄ ሐውልት ሰዎች እንደ አምላክ እንደሚጠቀሙትና ያሉትን ነገር እንደሚያደርግላቸው ነግሯቸዋል። ውዲም ይህንን አስመልክቶ አሁን እኔና አንቺ ጾታ ብንቀያየርስ እያለ ይቀልዳል። ኔልም ትቀጥልና መቼም ቢሆን እንዳንተ አይነት ወንድ መሆን አልፈልግም እያለች ያወራሉ። እኔ ግን ለአፍታ ጾታ ተቀያየረን ብናይ ደስ ይለኛል ምናምን እያለ ይቀልዳል። ከዚያም የጉዞ ሰዓት ያልቅና ወደ ቤት ይሄዳሉ። በነጋታው ጠዋት ውዲ ከእንቅልፉ ሲነሳ ሴት ሆኖ ራሱን ያገኛል። ለዛውም የተላበሰው የኔልን ገጽታ ነው። ልክ እንደዚሁ ኔል ደግሞ ከእንቅልፏ ስትነሳ ራሷን የውዲን ገጽታ ተላብሳ ታገኘዋለች። ወደ መስኮትም ወጣ ብለው ሲመለከቱ ሁለቱም ቤት ተቀያይረው ነበር ያደሩት። ውዲ ትላንት እንደ ቀልድ በተናገረው ነገር መሰረት ነበር ያ ጣዖት ይህን ሁሉ ነገር የፈጠረው። ውዲ የነ ኔል ቤት ሆኖ የኔልን የውስጥ ሱሪ እያየ ግራ ይጋባል። በተመሳሳይ ሰዓት ደግሞ ኔል ሰውነቷን እያየች ትገረማለች። ልብ አድርጉልኝ፣ አሁን እዚህ ጋር የምታዩት ውዲ ሳይሆን ኔል ነች። የእሱን ውጫዊ ማንነት ተላበሰች እንጂ ማንነቷ ግን የኔል ነው። ልክ እንደዛው በተቃራኒው ደግሞ ውዲም እንደዛው የእሷን የውጪ ገጽታ ያዘ እንጂ ማንነቱ የውዲ ነው። ውዲ እንዴት ከዚህ ቤት መውጣት እንዳለበት አሰበ። ምንም እንዳልተፈጠረ የኔልን እናት ሰላም ይላትና ወደ ውጭ ይወጣል። የውዲ ጓደኛ ደግሞ ውዲ ሊወስድ ይመጣል። በዚህ ሰዓት እሱ የሚያየው ውዲ ነው። ነገር ግን ውስጡና ትክክለኛ ማንነቷ የኔለው ይህንን አያውቅምና ናኒድ ወደ ትምህርት ቤት እያለ ይጠራታል። ኔልም የተፈጠረውን ምንም ሳታስነቃ ወደ መኪናው ትገባና ይሄዳሉ። ውዲ ደግሞ እሷ በባስ ነበር የምትሄደውና እንደፈረደበት እየተናደደ በእግሩ ወደ ባሱ ይሄዳል። ነገር ግን ዛሬም የባሱ ሰዓት ረፍዷልና ባሱ ይሄዳል። ውዲ እንደ ሴት ሳይሆን እንደ ራሱ ማንነት በኃይለኛው ይሮጣል። ሰዎች ይህንን በሚያዩ ሰዓት ይገረማሉ። ልክ ትምህርት ቤት ደርሰው እንደተገናኙ ውዲ ኔል ጋር ይሄድና ምንድነው የተፈጠረው እያለ ይጨቀጭቃታል። ኔልም ቀጥላ ይህንን ሁሉ መዘዝ እሱ ራሱ እንዳመጣ ትነግሯለች። ይህንን ነገር እንዴት ማስተካከል እንደሚችሉ ማሰብ እንዳለባቸው ተነጋግረው ወደ ክፍል ይገባሉ። አስተማሪዋ መልስ እንዲመልስ ውዲ ስታስነሳው ውዲ እንደ ሴት ሳይሆን እንደ ወንድ እየዘለለ ይነሳል። ኔል በምታይ ሰዓት ትደናገጣለች። ከክላስ በኋላ የውዲ ፍቅረኛ ወደ ኔል ትሄዳለች።
የምታየው ውዲን እንደሆነ ስለምታስብ ምንም አታቅምና ኔልን እያሻሸች ትስማታለች። ኔል በነገሩ ትጨነቃለች። ኔል ወደ ውዲ ጓደኛ ስትሄድ የውዲ ጓደኛ ዛሬ ምንድነው ያለ ወትሮ እንደዚህ የተጨናነቀው እያለ ኔልን ይጠይቃታል። ምክንያቱም እሱ ውዲ እንደሆነ ነው የሚያውቀው። ኔልም እያስመሰለች ዛሬ ትንሽ እንደደበራት ትናገራለች። የስፖርት ሰዓት ሲደርስ ኔል የውዲን ገጸ ባህሪ ስለያዘች ውዲ መስላ ወደ ስፖርት ቦታው ትሄዳለች። ነገር ግን ሌሎቹ የሚሰሩትን ስፖርት ምንም መስራት አልቻለችም። የራግቢ ጨዋታ በጣም ጉልበት የሚፈልግ ጨዋታ ነው። ነገር ግን ኔል ይህንን ማድረግ አትችልም። እንዳለ እየደበደቡ ኳሱን ይቀበሏታል። ከስልጠናው በኋላ አሰልጣኛቸው ምንድነው ዛሬ እንደዚህ የሚያደርግህ ይላታል። ኔል እንደሆነች አያውቅም። በነጋታው ጠዋት ሁለቱም ከእንቅልፍ ሲነሱ ውጫዊ አካላቸው ተመልሶ እንደሆነ ያሉ፣ ነገር ግን አሁንም እንደዛው ነው። ውጪ ይገናኙና ውዲ የስፖርት ስልጠናው ላይ በጣም ችግር ስለሚያመጣበት ይሄ ነገር በፍጥነት መፍትሄ ሊያበጁለት እንደሚገባ እየጮኸ ለኔል ይነግራታል። ኔል ምንም የሚጎልባትና የሚጨንቃት ነገር ስለሌለ ምንም የተጨነቀች አትመስልም። ከጓደኞቻቸው ጋር ምሳ በሚበሉበት ሰዓት ውዲ በኃይለኛው ነበር ምግብ የሚበላው። ሰዎቹ ኔል ስለምትመስላቸው እንዴት ነው የምትበላው እያሉ በግርምት ያዩታል። የውዲ ፍቅረኛ ውዲ መስሏት ኔልን ታስጠራና ካሁን በኋላ እሷና እሱ ብሬክ አፕ እንዳደረጉና ማለትም ካሁን በኋላ በፍቅር መቀጠል እንደማይችሉ ተናግራ ትሄዳለች። ኔል በነገሩ ትደናገጥና ሄዳ ለውዲ ትነግሯለች። ውዲ ደግሞ በንዴት ጠጪ ወደ ሆኑት ወደ ኔል ጓደኞች ይሄድና መጠጣት ይጀምራል። ዛሬ ያለወትሮ በጣም ሲጠጣ ያዩና ኔል ዛሬ ምን ሆነሻል ይሏታል። አሁን መጠጡን አቁሚና ና አብረን እንተኛ ሲል ውዲ በድንጋጤ ቤቱን ለቆ እየሮጠ ይጠፋል። በቀጣዩ ቀን እንደተለመደው በመኪና እየሄዱ አራንተሊ ሰሞኑን እያመጣኸው ያለው ባህሪ ምንድን ነው ይላል። ኔል ነገሩ እንዳይታወቅ የምታደርገው ጸጥታ ነው ይህንን ሁሉ ነገር ጥርጣሬ ያስነሳው። ኔል ወደ ትምህርት ቤት ከደረሰች በኋላ ሴት ጓደኞቿ ስለ እሷ መጥፎ ነገር እያወሩ ባጠገባቸው ታልፋለች። ወደ ፎቁም ትወጣና አስተማሪያቸውን ወደ ባለፈው ሙዚየም እንዲወስዳቸው እግሩ ስር ወድቃ ተደምነዋለች። ውዲ ወደ ኔል ይመጣና አንድ ሰውዬ መደብደብ እንዳለባት ነገራት። ምክንያቱም እሱ ራሱ ከደበደበው እንዴት ሴት ልጅ ይህንን ሁሉ ጉልበት ኖራት ብሎ ሰው ሊነቃባቸው ይችላል፣ በዛ ላይ ደግሞ እሷንም ሊጠምዳት ይችላልና ከአንድ ሰው ጋር እንድትደባደብ ነገራት። ኔልም ሄዳ ሰውየው መደብደብ ጀመረች። ይህ ሰውዬ የውዲን ፍቅረኛ ያስማገጠበት ነበር፣ ለዛም ነው አውቆ ያስደበደበው። ከዚያም በኋላ ሁለቱ ቁጭ ብለው በድጋሚ ወደ ሙዚየሙ መሄድ እንዳለባቸው ተነጋገሩ። እዛም ሄደው የባለፈውን ጣዖት ይህንን ሁሉ ነገር ወደ ኋላ እንዲመልስላቸው ይለምኑታል። በመሃላቸው ምንም አይነት መቀያየም እንደሌለና ሊጋቡ ስለፈለጉ በትክክለኛ ማንነታቸው መጋባት እንዳለባቸው እየነገሩት ወደ በፊት ማንነታቸው እንዲመልሳቸው ይጠይቁታል። ነገሩ እንዲመለስ አይናቸውን ጨፍነው በድጋሚ ሲገልጡ ምንም የተቀየረ ነገር የለም። ይሄ ነገር ሊሰራ እንደማይችል ያስቡና በንዴት ከዛ ይወጣሉ። ወደ ካፌም ሄደው ውዲ ለኔል አንድ ነገር ያስጠነቅቃታል። ከራግቢ ቡድኑ መባረር ስለሌለበት ኳስ መለማመድ እንዳለባት ነገራት። ወደ ሜዳም ሄዶ ሲያለማመዳት ነገር ግን ኳስ ራሱ በስነ ስርዓት መወርወር አትችልም። ምንም ካልቻለ ደግሞ ሊባረር ይችላልና ጭንቀት ውስጥ ገባ። በነጋታው ጠዋት የድሮ የውዲ ፍቅረኛ ተመልሳ ከውዲ ጋር ፍቅር መጀመር እንደምትፈልግ ለኔል ትነግራታለች። ኔል ስለመሰለቻት ነው ለውዲ መልሳ የምትነግረው። በፈለገችበት ሰዓት ሄዳ በፈለገችበት መመለሷ ውዲን ያናድደዋል። ማታ ላይ የውዲ ጓደኛ ኔልን ይዟት ወደ መጠጥ ቤት ወሰዳት። በጣም ብዙም ከጠጡ በኋላ ጠዋት ላይ ኔል ስትነቃ በጣም ኃይለኛ ሃንጎቨር ይዟታል፣ ማለትም ኃይለኛ ራስ ምታት። ውዲም በዛፍ ላይ ተንጠልጥሎ ወደ እነሱ ቤት ይሄድና እንዲሻላት መድኃኒት ይሰጣታል። ግንኙነታቸው በጣም እየጠነከረ ነው፣ ምክንያቱም ብዙ የሚገናኙበት ነገሮች አሉና። ምሽት ላይ እንደተለመደው ውዲ ተንጠልጥሎ ወደ እነ ኔል ቤት ይገባል። ኔልም አንዳንድ ነገሮችን ትነግሯለች። ከዳይሬክተሩ ጋር የሚደረገው ቃለ ምልልስ ነገ ስለሆነ በደንብ መዘጋጀት እንዳለበት ታስረዳዋለች። ውዲ ምን እንደሚደረግ ምን አይነት ስብሰባ እንደሆነ ምንም የሚያውቀው ነገር የለም። የሚደረገው ቃለ ምልልስ በጥያቄ የተሞላ ስለሆነ እሷም እንደማታውቀው እየነገረችው ትንሽ አንዳንድ ፍንጮችን ግን ትሰጠዋለች። ማታ ላይ ውዲ ኔልም መስሎ ያው ከቤተሰቦቿ ጋር እራት እየበላ ነው። ውዲ እንደ ሴት አይቀመጥም፣ እንደ ሴት አይበላም፣ እንደ ሴት አይናገርም። ብቻ የኔል እናትና አባት በነገሩ ግራ እየተጋቡ ነው። ምን አይነት ባህሪን ያመጣችው እያሉ ያወራሉ። ውዲ ራግቢ ጨዋታን በጣም ይወዳልና በራቸው ፊት ለፊት በሚገኘው ሜዳ ላይ እየተለማመደ ነበር። ኔል ወደ እሱ ትመጣለች። ኳስ መለማመዱን ትቶ የነገውን ኢንተርቪው መለማመድ እንዳለበት ትነግሮና ትልኳለች። እየተናደደ ወደ ቤት ይሄዳል። በነጋታው ጠዋት ውዲ ምንም ሳይፈራ ዳይሬክተሩ ጋር ለኢንተርቪው ይሄዳል። እሷ ትምህርት ቤት ውስጥ ታዋቂ የሆነችበት ነገር የባህላዊና የዘመናዊ ስነ ጽሁፍ ላይ በጣም ጎበዝ ስለነበረች ነውና ስለ ስነ ጽሁፍ አንዳንድ ነገሮችን ይጠይቀዋል። ውዲ ምንም አያውቅም፣ በነገሩ ግራ ይጋባል። ዳይሬክተሩ ለሚጠይቀው ጥያቄ
ቄስ ቡርቡሩ የወጣ መልስ ሲመልስ ዳይሬክተሩ ግራ ይጋባል። ምንም ቢሆን መጀመሪያ ላይ በጥያቄዎቹ ቢደናበርም ቀስ እያለ ያስተዋለ ግን ትክክለኛ የሆኑ መልሶችን መመለስ ጀመረ። ዳይሬክተሩም በጣም ጥሩ መልሶችን እንደመለሰች ይናገራል። ማታ ላይም የከተማውን አውቶቡስ በመጠቀም የራግቢ ግጥሚያ ወደሚካሄድበት ስታዲየም ሄደ። ወደዛ በሚደርስበት ሰዓት የነ ውዲ ቡድን በጣም እየተመራ ነው። ውዲ በጣም ያዝንና እሱ ስብሰባውን በሚገባ አጠናቆ ስለመጣ እሷም ዛሬ ይሄንን ጨዋታ በሚገባ ተጫውታ ጥሩ ነጥብን ማስቆጠር እንዳለባት በምልክት ይነግራታል። ኔልም እንደምንም እየተሟሟተች ጨዋታው ላይ በሚገባ ብዙ ጎሎችን አስቆጠረች። ከጨዋታው በኋላ ዛሬ በደንብ ያኮራኸኝ እያለ አሰልጣኛቸው ለኔል ይነግራታል። ያው ውዲ እንደሆነ ነው የሚያስበው። ጨዋታውንም በሚገባ ስላጠናቀቀና ብዙ ጎል አስቆጥሮ እንዲያሸንፉ ስላደረጋቸው በትምህርት ቤታቸው ውስጥ የነፃ የትምህርት እድል እንዳገኘ ለኔል ነገራት። ኔል እየተደሰተች ትሄድና ለውዲ ነገሩን ትነግረዋለች። ከዚያም በኋላ ወደ ሙዚየሙ ተመልሰው ማንነታቸው እንዲስተካከል ጣዖቱን ሲጠይቁት ወዲያው ወደ ድሮ ተመለሰላቸው። ውዲ በደስታ ወደ ድሮ ፍቅረኛው ሄድና ፍቅረኛው ጋር ይሳሳማል። ኔል እንደ ድንገት ስትመጣ ታያቸዋለች። ባየችው ነገርም ትናደድና ወዲያው ትታው ትሄዳለች። ምክንያቱም ለሱ የፍቅር ስሜት እየተሰማት ነበርና። በቀጣዩ ቀን ውዲ ወደ እነ ኔል ቤት በመሄድ ኔልን ማግኘት እንደሚፈልግ ለእናቱ ሲነግራት ኔል ልታገኘው ፈቃደኛ እንዳልሆነች ነገረችው። ኔል በጣም እየተበሳጨ ነው። ምክንያቱም እሱም ከድሮ ፍቅረኛው ጋር የተሳሳመው በስህተት ነው እንጂ ለኔል የፍቅር ስሜት ነበረው። ምሽት ላይ ትምህርት ቤታቸው የራግቢውን ጨዋታ በማሸነፋቸው ምክንያት በጣም ትልቅ ድግስ አዘጋጅቶ ነበር። ውዲም እዛ ተገኝቶ ነበር። ነገር ግን ኔል በጣም ስላዘነች ከቤቷ መውጣት አልፈለገችም። አባቷ ወደ ኔል ይሄድና ውዲ በጣም ጥሩ ሰው እንደሆነ ይነግራታል። ነገር ግን እሷ ምንም መቀበል ፍላጎት የላትም። አባቷም ይህንን ውዲ ያመጣልሽን ቀሚስ ልበሽና ወደ ፕሮግራሙ ሂጂ ይላታል። እሷን ለማስደሰትና ሰርፕራይዝ ለማድረግ ነበር ይህንን ያደረገው። እሷም ተነስታ ወደ ፕሮግራሙ ትሄዳለች። እሷ እዛ በምትደርስበት ሰዓት ውዲና የድሮ ፍቅረኛው ምርጥ የትምህርት ቤቱ ካፕሎች በመባል ሽልማት እየተቀበሉ ነበር። ውዲ ግን የተሰጠውን የንጉሥ ዘውድ ያወልቅና ወዲያው ወደ ኔል ሄዶ ኔልን ይስማታል። ወደ ቤታቸውም ከሄዱ በኋላ በር ላይ ሊለያዩ ሲሉ ልክ እንደዛው ይሳሳማሉ። የኔልና የውዲ አባት ሁለቱም በረንዳ ላይ ቆመው ሁለቱ ልጆቻቸው ምን እያደረጉ እንዳለ እያዩ ነውና ሁለቱም በደስታ ቺርስ ይባባላሉ። በነጋታው ጧት የምስራች የማያልቅበት አባቷ ለኔል አሪፍ ደብዳቤ ይዞላት መጣ። ኢንተርቪው ላይ በጥሩ ሁኔታ መልስ ስለመለሰች ትምህርት ቤቱ ለሷም የነጻ የትምህርት እድል ይዞላት እንደመጣ ነገራት። ኔል ውዲ ከዚህ በፊት ባደረገው ነገር በጣም ደስተኛ ሆነች። ተነስታም ወደ ትምህርት ቤት ስትሄድ እንደ ድሮ በእግሯ ሳይሆን ውዲ አዲስ በገዛው መኪና ተያይዘው ወደ ትምህርት ቤት እየሄዱ እያየን ፊልሙ ይጠናቀቃል። ቤተሰቦች ፊልሙን እንደተዝናናችሁበት ተስፋ አደርጋለሁ። ያላችሁን ሐሳብና አስተያየት በኮመንት ላይ አስቀምጡልኝ። ቻናላችንንም ለማገዝ ሰብስክራይብ ማድረጋችሁን አትርሱ። በቀጣይ በሌላ ቪዲዮ እስከምንገናኝ ይመቻችሁ።